ወደ እስልምና ልትመጪ ቻልሽ? እንዴት ልትመጪ እስልምና ልትቀበይ ቻልሽ? ምን አነሳሳሽ? እስኪ ንገሪኝና። እሺ ቢስሚላህ። እስልምና ለመቀበል ሳይሆን እኔ በመጀመሪያ ሙስሊም እስላምን ስለምጠላ ነው በቅድሚያ ማለት ነው። ምክንያቱም ያው እኔ ተወልጄ በሶስት አመት ነው ለቤተ ክርስቲያን የተሰጠሁት። ድምጽሽ ዛሬ አይመጣም። እና ተወልጄ በሶስት አመቴ ነው ለቤተ ክርስቲያን የተሰጠሁት። ምክንያቱም ቤተሰብ በስለት ነው ያገኘኝ። ስምረት ፈጠነ ነው የሚሉኝ፣ በስለት ነው ያገኙኝ ማለት ነው። እና ለቤተ ክርስቲያን ቃል ገብቶ ስለነበረ ለቤተ ክርስቲያን ነው የሰጡኝ። ከዛ ቤተ ክርስቲያን ነው አድጌም እዚህም ወደ ዩኒቨርሲቲ እስከምገባ ድረስ በቤተ ክርስቲያን ደረጃ ነበር ኖር የነበረው ማለት ነው። ከዛ ቤተ ክርስቲያኑ ያው አገልጋይ ስለነበርኩኝ ወደ አዲስ አበባ ዩኒቨርሲቲ፣ ከዛ በኋላ ያው በቃ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ከመጣሁ በኋላ ደግሞ እስላም ለመሆን ሀሳብ ኖሮኝ ሳይሆን ያው የእስልምና ጉዳይ በቤተ ክርስቲያኑ ደረጃ እንድንማር አያደርጉም፣ እንድናውቅ ራሱ አያደርጉም። አህዛብ ተብሎ ስለሚጠራ ማለት ነው። አህዛብ ማለት እኛ አሁን ካፊር አይደለም የምንላቸው፣ እነሱ ደግሞ አህዛብ የእሳቶች ናቸው ለማለት ነው። በቃ እንደዛ ብሎ ስለሚነግሩን ያው አህዛብ ብለን ነው የምናውቃቸው የነበረው ማለት ነው። ከዛ እንደ ድንገት እኔ ልደት ካፌ ሞላና ሜን ካፌ ሞላና ልደት ካፌ ተመደብኩኝ። አዲስ አበባ ውስጥ ዩኒቨርሲቲ ውስጥ ሁለት ካፌ ነው ያለው የምንበላበት ማለት ነው። አንደኛው ሜን ካፌ ይባላል፣ ሁለተኛው ደግሞ ልደት ካፌ ይባላል። ልደት ካፌ ሙስሊምም ክርስቲያንም ያለበት ነው። ክርስቲያኖቹ ወደ ግራ ይገቡና ሙስሊሞቹ ደግሞ ወደ ቀኝ ነው የሚሄዱት እንጂ ያው ይታያል ልደት ካፌ ውስጥ ማለት ነው። ሜን ካፌ ደግሞ የክርስቲያን ብቻ ነው። አሁን እኔ ሙስሊም ከመጥላት የተነሳ የሆነ ውስጤ ጥሩ ስሜት አይሰማኝም ነበረ። ምግብም ስበላ ራሱ ካዩዋቸው የሆነ እንደ ወደ ላይ ማለት እዚህ አይነት ባህሪ ነበረብኝ። እዛ በቃ እንደ ስጠላ ስታይ አንድ ልጅ አላህ ይራህመት አላህ ጀነት ያድርጋት እና ልጅቷ ሙስሊም ነች፣ ኮንዛ ትባላለች ልጅቷ ማለት ነው። ከዛ እቺ ልጅ ታይኝና እቺ ልጅ ለምንድን ነው እንደዚህ የምትሆነው? እኛን ስታይ ልብሳችን ሲነጋት ልብሷን ገብታ የምታጥብበት ምክንያት ምንድን ነው? እስኪ ቆይ እቺ ልጅ ማወቅ አለብኝ እሷን ነገር ትላለች እቺ ልጅ ማለት ነው። ከዛ በኋላ እኔ ደግሞ በቃ ካፌ ካልቀየራችሁኝ እዚህ አልሆንም አልኳቸው። ወደ ሜን ካፌ ሌላ ተማሪ መጥቶ ወደ ልደት፣ እኔ ደግሞ ወደ ሜን ካፌ ተቀየርኩኝ። ከዛ እንደዛ እያልኩ ያለ እቺ ልጅ ትመጣና ጅልባብና ንቀብ ትለብስ ነበር ልጅቷ፣ እኔ ግን እንደምትለብስ አላቃትም። ከዛ ትመጣና አንቺ ስምረት ትለኝ፣ ወይ እነዚህ ሙስሊሞች እኮ ከምንጠላቸው ለምን አውቀናቸው አንጠላቸውም ትለኛለች። አውቀናቸው ነው የምንጠላቸው? አዎ። እንዴት ብለን ነው የምናውቃቸው? መስጊድ ሄደን ነው እንዴ ስላት፣ አረ መስጊድ አንሄድም፣ እዚሁ የሚያስተምረን እናደርጋለን። እኛ ደግሞ መጽሐፍ ቅዱስ እየወሰድን እናነባለን። ስለዚህ ያሸነፍን እንደሆነ ወደ ራሳችን እናመጣለን፣ የተሸነፍንም እንደሆነ ደግሞ አውቀነው እንተዋለን ትለኛለች። እሺ ተባባልን። ክርስቲያን መስላ ነው የቀረበች? አዎ፣ ልጅቷ ክርስቲያን መስላ ነው የቀረበች። እዛ እሺ ተባብለን ጥናት ጀመርን። አላህ ይራህመው ጀነት ያድርገውና ባለቤቴ በዛ ሰዓት አሚር ነበር፣ አህመድ ይባላል፣ የወንዶች አሚር ነበር። ከዛ ትሄድና እሷ አንድ ልጅ አለች እስላምን በጣም የምጠላ ማወቅ ደግሞ ትፈልጋለች፣ ስለዚህ አንተ ሙስሊም መሆኔን አትንገሯት፣ እኔ ከእሷ ጋር መጽሐፉንም ምኑንም እያቀረብኩ እናነባለን፣ አንተ ደግሞ የዲኑን ጉዳይ አስተምረን ትለዋለች። እሺ ይላትና ባህል መካከል ላይ እንገናኝና ሁሌ እንማማራለን፣ እኛም መጽሐፍ እናመጣለን። ከዛ እኔ መጽሐፍ ሳመጣ መጽሐፍ አንብቢ ይለኝ፣ አነባለሁ። ያው ክርስቲያኖች ጋር ስላሴዎች ሶስት ናቸው፣ በባህሪ አንድ ናቸው ይላል። ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ ተብሎ ይጠራሉ። አብ ማለት የተስተካከለ አምላክ ማለት ነው። ወልድ ማለት ደግሞ ከልጅ ልጅ ተወልጄ በ5500 ዘመን አድናለሁ ብሎ ለአዳም ቃል ስለገባለት ከማርያም ተወለደ ብሎ ይሰይሙታል። ሁለተኛው ፈጣሪ ማለት ነው። ሶስተኛ ደግሞ መንፈስ ቅዱስ የሚለው በእስትንፋስ የተፈጠረ ማለት ነው። እዛ ጋር ደግሞ ቁርአኑ ጋር ስናይ አላህ አንድ ነው፣ አይወልድም፣ አይወለድም፣ አይሞትም፣ አይሻርም፣ አይለወጥም ነው የሚለው። እዚህ ጋር ደግሞ ኢየሱስ ክርስቶስ አብ የነበረው ወልዶ ነው፣ እንደገና ወልድ መንፈስ ቅዱስ ይሆናል። ስለዚህ ወልድ ማለት በሰው ልጅ ውስጥ ያደረ ነው፣ ፈጣሪ በፍጡር ውስጥ ማደር የማይችል ነው። እንደገና ደግሞ መጽሐፋችን ላይ ራሱ ምን ይላል? እኔን ይላከኝ አብ ነው፣ አብን ያመነ የዘላለም ሕይወት ያገኛል ይላል። ይሄን የሚለው ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ከዛ በኋላ እንደገና ደግሞ ኢየሱስ ክርስቶስ በየስቅለት ወር በሚደረግበት ጊዜ ማለት ነው
በሮም ቀን ይያዛል። በሮም ቀን ሲያዝ ይሁዳ የሚባል ነው የሚሸጠው ኢየሱስ ክርስቶስን ማለት ነው። እሱ ይሸጠውና ይህ የምስመው ነው ያዙት ይላቸዋል። ይዙታል። ከዛ በኋላ በጌተሰማኒ ወይም በደብረ ዘይት ተራራ ያሰቃዩታል፣ ይገርፉታል፣ ምራቅ ይተፋበታል፣ በግንድ ይታሰራል፣ እሾህ አክሊል ይደፋበታል። ከዛ በኋላ ሞቱ አይቀርም። ልክ መሞቻው አርብ ቀን ሲደርስ ማለት ነው ኤሎሄ ኤሎሄ ለምን ሰበክተኒ፣ አምላኬ አምላኬ ለምን ተውከኝ ይላል። ማን ነው እንደዚህ የሚለው? ኢየሱስ ክርስቶስ ነው እንደዚህ የሚለው ማለት ነው። አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ለምን ሰበክተኒ ማለት በግዕዝኛ ነው። አምላኬ አምላኬ ለምን ተውከኝ ደግሞ በአማርኛ ነው አለ። ከዛ በኋላ ይህን ስናየው እዛ ደግሞ የአላህ ቁርአኑ ላይ ደግሞ ምን ይላል? ሰባ ጊዜ ብትበድሉኝ በቀን ሰባ ጊዜ ተውባ አድርጉ ተብሎ ተቀምጧል። ተውባ የሚደረገው ወደ አላህ ብቻ መሆኑ ይነገራል። እኛ ጋር ደግሞ የንስሐ አባታችሁ መንግስተ ሰማይ ይቀርባለችና ንስሐ ግቡ፣ ንስሐ አባት ያዙና ኃጢአታችሁን ለንስሐ አባታችሁ ተናዘዙ ነው የሚለው። ኃጢአታችን ለሰው ነው የምንናዘዘው ማለት ነው። ከዛ ይቺን እውነቷን እውነቷን እያየው ስመጣ እንዲሁም ደግሞ ፈጣሪው ራሱ ሲሞት እንደዛ ሲገርፉት ሲሰቅሉት ማለት ነው አባቶ የሚያደርጉትን አያውቅምና ይቅር በላቸው ይላል። እና ፈጣሪ ከሆነ ወደ አባቱ መጸለይ ምን አስፈለገ የሚል አሰመርኩበት። ከዛ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ ወጣ፣ በአባቱ ቀኝ ተቀመጠ ይላል መጽሐፉ ለራሱ ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ሞቶ የተቀበረ ቀን ሶስት ቀን ዓለምን ማን ጠበቀ ብለን የንስሐ አባቶቻችን ስንጠይቃቸው የእግዚአብሔር ጥልቅ ምርምር አይመረመርም እንዳትመረምሪ አለኝ። እንዴ አልኩኝና እሺ በአባቱ ቀኝ ተቀመጠ እኮ ነው የሚለው ስል አይ ይሄም የእግዚአብሔር ጥልቅ ምርምር አይመረመርም ይለኛል። እሺ የንስሐ አባት የነፍስ አባትና የንስሐ አባት ይለያያል። የንስሐ አባት ኃጢአት የምትናዘዥበት ነው። የነፍስ አባት ደግሞ ልክ ስትወለጅ ያው ግርዛት ነው ምን የሚያደርግ ያ ነው የአይን አባት ወይም ነፍስ አባት ይባላል። ያው እና የንስሐ አባት ነው እንደዚህ የሚለው ማለት ነው። ከዛ በኋላ ደግሞ ምንድነው ኢየሱስ ክርስቶስ ራሱ ምን ይላል? በስድስተኛ ወር ሉቃስ ወንጌል ላይ ማለት ነው፣ በስድስተኛ ወር መልአኩ ገብርኤል ከናዝሬት ከተማ ወደ ቤትልሔም ተላከ። የተላከው ማርያም ወደ ምትባል ወደ አንዲት ድንግል ነው ይላል። ወደ አንዲት ድንግል ነው ሄደና እሷን ደግሞ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም ኢየሱስ ይባላል። እሱም ታላቅ ይሆናል፣ የአባቱን የዳዊትን ዙፋን ይወርሳል ነው የሚለው። ታዲያ እሱ ታላቅ ይሆናል ወይም ወንድ ልጅ ትወልጃለሽ ነው እንጂ ያለው ፈጣሪን ትወልጃለሽ ብሎ አላበሰራትም ገብርኤል ማለት ነው። እዛ ጋም ጅብሪል እንደዚሁ ነው ያለው በቁርአኑ ላይ ሲታይ ማለት ነው። ሲያበስራት እንደዚሁ ነው ያላት፣ ወንድ ልጅ እንደምትወልድ ነው የነገራት። ያ ደግሞ ነውዬ እንደሚሆን ነው የነገራት። እዚህ ጋም ወንድ ልጅ እንደምትወልድ ነው የነገረው። ስለዚህ ይሄን ላይ ሰረዝ አድርጌ ሳየው እንዴ ይሄ ነገር እንዴት እንደዚህ ሊሆን ቻለ ብዬ ጠየቁት። ግን ለመሆኑ የመጀመሪያ የእስልምን መጀመሪያ ሃይማኖት የቷ ናት ብዬ ጠየቁት። የንስሐ አባት እስላም ነው አለኝ። እስላም ከሆነ ታዲያ እንዴት እኛ ክርስቲያን ሆን? በክርስቶስ ክርስቲያን ለመሆን ወንድ በአርባ ቀን ሴት በሰማንያ አንድ ቀን መጠመቅ አለባት አለ። ከአርባ ቀን በፊት ወንድ ልጅ ከሞተ በተገኘበት ቦታ ይቀበራል አለ። ቤተ ክርስቲያን አይሄድም ማለት ነው። ምክንያቱም ክርስቲያን አይደለም እስላም ነው ማለት ነው። ስለዚህ ሴትም 81 ቀን ካልሞላት ማለት ነው በተገኘችበት ቦታ ወይም በግቢ ውስጥ እንደዛ ነው የሚቀበረው። ለምን? ክርስቲያን አይደለችም ማለት ነው። ስለዚህ ክርስትና የመጣ በክርስቶስ ጊዜ ነው። በ5500 ዘመን ልጅ ልጅ ተወልጄ አዳምን አድንሃለሁ ብሎ ቃል ስለገባለት ነው የተወለደው ብሎ ስለሚያምኑ ማለት ነው። ከዛ በኋላ ይሄን ሁሉ ሳየው ምስል በቃ መጨረሻ ላይ የንስሐ አባቴ ጋር ሄድኩና አንተ የንስሐ አባቴ ወይ አቤት አንተ በስንት ወር ነው የተወለድከው? አልኩት በዘጠኝ ወር። እኔስ አልኩት በዘጠኝ ወር አለ። አንተ ኃጢአት የለብህም? አለብኝ። እኔስ ኃጢአት የለብኝም? አለብሽ አለ። ታዲያ ፈጣሪ አንተ ሁለት ኃጢአት የራስህን ኃጢአት ተሸክመ የኔን ኃጢአት ተሸክመ እንዴት ፈጣሪ ጋር ልታስታርቀኝ ትችላለህ? አልኩት ስለው ምነው ልጄ የሙስሊም ሰይጣን በልቶሻል? ሰው እሺ አልኩኝና ተነስቼ ቤተ ክርስቲያን ውስጥ ገብቼ መጽሐፍ ማንበብ ጀመርኩ። የቤተ ክርስቲያን አገልጋይ ስለሆንኩ ቤተ ክርስቲያን በሶስት ክፍል ትከፈላለች፣ ውስጡ ላይ ማለት ነው። አንደኛ ደብር ትባላለች፣ አንደኛው ቤተ መቅደስ ትባላለች፣ አንደኛው ምእምናን የሚቆሙባት ተብላ ትጠራለች። ቤተ መቅደስ ማለት መጽሐፍት ብቻ የሚቀመጥበት ነው። ደብር ማለት ደግሞ ሊቀ ጳጳሶች የሚቆሙበት ነው። ምእመናን መግቢያው የመጀመሪያ ህዝቦች የሚሰበሰቡባት ናት። እዛ ቤተ መቅደስ ውስጥ ብዙ መጽሐፍቶች አሉ። ያው ቤተ ክርስቲያን ስለማገለግል ዘማሪም የሰንበት ተማሪም ነበርኩኝ። በዛ የተነሳ ቤተ ክርስቲያኗት እኔ ነበርኩ የምጠርገው፣ እንደገና መጽሐፍቶችን ማስተካከላቸው እኔ ነበርኩኝ።
አው መጻፍ ያነበኩ ይያለ አንድ መጻፍ አገኙና ያ መጻፍ ምን ይላል? ይሄ መጻፍ ከዚህ ቤተ ክርስቲያን ያወጣ በእግዚአብሔር ዘንድ የተቀጣ ነው ይላል። እንዲሁም ደግሞ መቅሰፍት ይወርድበታል ይላል። ከዛ የመጻፍ ቆይስ ምን ሚስጥር አለው ብዬ ከፍቼ ማንበብ ጀመርኩ። ሳነበው እግዚአብሔር የሚለው ቃል እግዚ ማለት በግዕዝኛ ገዢ ሲሆን ብሔር ደግሞ ብሔር ነው። ስለዚህ እግዚአብሔር የሚለው ቃል በአጠቃላይ የብሔሮች ገዢ መንግስቱ ኃይለ ማርያም ሆኖ ብቻረኩት። ከዛ በኋላ እንደገና ምን ይላል ያ እንትን ይላል ነብያላህ ኢሳ አለይሂ ሰላም ከኔ ኋላ የሚመጣ ነብይ ያለ ያ ነብይ እኔ ጫማውን ማሰሪያ ጉንብስ ብዬ ልፈታለት አልችልም፣ እሱ ነብይ ሙሐመድ ይባላል ይላል። መጽሐፍ ላይ ነው ሰለላሁ ዐለይሂ ወሰለም ይላል። ከዛ የመጽሐፍ የመጽሐፍ ብዙ ሚስጥር ስለሚኖረው አሁን ሁለት ፈጣሪዎች ማወዳደር አለብኝ የሚል ውሳኔ ወሰንኩኝ። ማን አላህና እግዚአብሔር ላወዳደራቸው ማለት ነው። ከዛ ቤተ ክርስቲያን ውስጥ መጽሐፏን ይዤ ቆምኩና አንተ እግዚአብሔር አልኩት፣ ወይ እውነት እቺ ቤተ ክርስቲያን እቺ ክርስትና ቀጥ ያለች መንገድ ከሆነች እቺ የተስተካከለች መንገድ ከሆነች ማለት ነው እዚሁ ቤተ ክርስቲያን ውስጥ ይሄ መጽሐፍ እንዳያስኩኝ ታዋረደኝና መቅሰፍት ታወርድብኛል አልኩት። ከዛ አላህን ደግሞ አንተ አላህ እውነት እቺ እስልምና ቀጥ ያለች መንገድ ከሆነች ያንተ አንድነት በአንድነት የሚመሰከር ከሆነ ትክክለኛ የማትወልድ የማትወለድ የማትሞት የማትሻር ጌታ ከሆንክ ይህን መጽሐፍ አውጥቼ ኮፒ አድርጌ ለቤተ ክርስቲያን ውስጥ ከመመለስ ድረስ ትጠብቀኛለህ። የውሳኔ ወሰንኩ በሁለቱ ፈጣሪዎች። ከዛ በኋላ መጽሐፉን ይዤ ወዲህም ወዲህም በማንም የለም ይዤ ወጣሁ። ኮፒ አድርጌ ይዤም ስመጣ ማንም የለም። ወይ አንተ እግዚአብሔር ለቤተ ክርስቲያንም አልሆንክም ለራሱም ለመጻፍም አልሆንክም እዚሁ ተቀመጣልኩና እሱን ቁጭ አድርጌ ወጣሁኝ። ከዛ በኋላ መስጊድ ሄድኩኝ። መስጊድ ሄድኩኝና ልክ አስራ አዛን ብሎ ሊሰግዱ ነው ያው አንዋር መስጊድ ነው ሄድኩኝ። ከዛ በኋላ እኔ ሱሪ ነው የምለብሰው ጸጉሬ ለቅቄያለሁ። ቁጭ ገባ ወንዶች ጋር ቁጭ ቁጭ ይስሉኝ እንዴ ሙስሊሞች ሰው አያመነጫጭቁም አልተባሉም እንዴ? እኔ እኮ የሆነ ነገር ልጠይቅ ነው የገባሁት አልኳቸው። በዛ ምንድን ነው መጠይቅ ያለች? በቃ መጠየቅ ስለፈለኩ ነው። እስኪ ተዋት አለ ሼጣ ማለት ነው። ገባሁኝና አንተ ምንድን ነው ፊት የተቀመጥኩ አልኩት። እኔ ኢማም ነኝ አለ። ኢማም ማለት ምን ማለት ነው? አሰጋጅ ነኝ አለ። አሰጋጅ አንድ መንግስት በአንድ አንድ ህዝብ አንድ የአገሪቷ ህዝብ በመንግስት አይደለ እንደሚመራ አለኝ። አዎ አልኩ። እስልምና በአንድ ኢማም ነው የሚመራ አለኝ። ነው አዎ እሺ እናንተ አሁን የምትሰግዱት ለመስጊዱ ነው ለምንጣፉ ነው ለማን ነው የምትሰግዱት? እኛ የምንሰግደው ማለት አንድ አላህ ብቻ ነው አለ። ታዲያ መስጊዱ ማን ነው የሰራ አልኩት። እኛ ነን የሰራ ነው አለ። እሺ ምንጣፉንስ? እኛ ምንጣፉ በእኛ እጅ የተሰራ ነው፣ እንዴት በእኛ እጅ ለተሰራ እንሰግዳለን አለ። ታዲያ እኛ ተሳስተናል ማለት ነው ወይ አለ። እንዴ አዎ ተሳስታችኋል፣ ምንድን ነሽ አንቺ? አለ ክርስቲያን ነኝ አለ። ታዲያ እናንተ እዚህ ቆማችሁ እዛ ጋር ለድንጋይ ተሰግዶ የለም እንዴ? ሰው ለሰራ ድንጋይ ትሰግዳላችሁ አለ። ነው አዎ። እሺ አሁን ምንድን ነው ያጥፎት ነገር አለ። አዎ በጣም አጥፍተሻለን፣ እስኪ ራስሽን ይና እኛን ይን አለ። እዛ ራሴን አይቼ እነሱን ሳያቸው አንድ አይነት ነን። ምን ነው አልኩት። ተመሳሰልኩባችሁ እንዴ አልኩት። አዎ ተመሳሰልሽብናል። አሁን አንቺ ወንዶቹን እየጠራሽ ነው አለኝ። ምን አድርጉ ብዬ ነው የምጠራቸው? ኑ ኑ ኑ እያልሻቸው ነው። እስኪ አሁን ስትንቀሳቀሽ እንዴት እንደምትንቀሳቀሽ አይተሻል አለኝ። ግን ሙስሊሞቹ ሴቶቹ ቀሚስ የለበሱት ቀሚሳቸው እንጂ የሚርገበገበው ሰውነታቸው አይርገበገብም አለኝ። አሀ ይሄ ስህተት ነው እንዴ? በቃ እሺ ስህተት አልሰራም አልኩኝ። ከዛ አሁን መስጊድ የተሰበሰባችሁ የተሰራው መስጊዱ ለምንድን ነው? ጥሩ ስራዎችን ልንሰራበት አላህ ልናመሰግንበት እንጂ ለሌላ ጉዳይ አይደለም መስጊድ የተሰራ ለዚሁ ነው አለኝ። እሺ አልኩና ተነስቼ ወጣሁኝ። በርቺ ግን አላህ ሊያግዝሽ ይችላል አለኝ። እሱ አይታወቅም አልኩና ተነስቼ ወጣሁኝ። ከዛ የንስሐ አባቴ ጋር ሄድኩኝና እስካሁን ድረስ ጽዋ የሚባሉ የሚጠጡትን ከፍቼ አይቼ አላውቅም። ዝም ብለን እየይዘናት መስቦን እየተሽከረከርን እያሸበሸብን እየወደቅን እንደልያልን እንዘምርላታለን። ምን ውስጥ እንዳለ ግን አላውቅም። ከዛ እንትን አልኩኝና ታቦትም ያቃጥላል ተብሏል። አንድ ጊዜ እንደውም እዚ የላችሁ እንደሆነ ራጉኤልን ስናዞር ማለት ነው ቆመ ቀጥ ብሎ ቄሱ አቁሞት ምንድን ነው ሲባል አንዋር ካልተነሳ አልገባም ብሏል አለ። ከዛ አንዋር መስጊድ ካልተነሳ አልገባም ብሏል አለ። ከዛ ዝም ብለን ቆምን ብዙ ሰዓት ማለት ነው። ዳራ አባ ምናምን በግዕዝኛ የደገመበትን ነገር አስፈታውና ማንቀሳቀስ ጀመረ። አባ እንዴት እንደዚህ ሊሆን ቻለ ታዲያ ስንለው ራጉኤል ምሕረት አድራጊ አምላክ ስለሆነ መልአክ ስለሆነ ለአንዋር ይቅርታ አድርጎለት ነው ይቅርታ አድርጎለት ነው አለን እና አስገባ። ከዛ በኋላ ይዘነው ገባና አስገብተን ወጣን ራጉኤልም ማለት ነው።
እና ከዛ ምንድነው ሰው አልኩኝና አሁን ሄድኩኝና አባቴ አልኩት ወይ ይሄው መስቀልም መጀመሪያ ታቦቱን ከፍቼ አየሁ። ከፍቼ ሳየው ታቦቱ እንጨት ነው፣ ከላይ ከውስጥ ስታይ ወርቅ ነው። ሌላ ምንም ነገር የለውም፣ ግን ያቃጥላል፣ ይፋጃል። እንዳትነኩት ይዞ የሆነ በቃ ብዙ ነገር ነው የሚያስተምሩሽ፣ እንዳትነኪ። ለካ እነሱ ወርቅ እንዳይሰረቅባቸው ነው። ከፍቼ አየሁና ወርቅ ነው ያለው እንጂ አልኩኝ። ለካ እኔም ጠጣ ጽዋስ ምን ይሆን እያልኩኝ ሮጬ ወደ ቤት ሄድኩኝ። የአንዳንዳችን ቤት ነው የሚገባ፣ በወር ነው ወደ ማህበር ወደ እያንዳንዱ ቤት የሚሄደው ደግሰን ማለት ነው። ከዛ ሮጬ ገብቼ መሶቦን ክፍት ሳረጋት ማርያም ስዕልና ቆሎ አገኘሁ። ለካ እጁን ነው እንደ ተሸክሜ ስዞር ነበርኝና ከዛ በኋላ ሮጬ ከበሮውንም መስቀሉንም የትምህርት የቤተ ክርስቲያን ልብስም ይዤ ሄድኩኝ። ከዛ በኋላ ይዤ ሄድኩና አንተ የንስሐ አባት ያልኩት ወይ እንዴ አልኩኝ። እስከ ዛሬ የምሰግደው እስከ ዛሬ ማሸበሽብላት ይቺ ነበረች እንዲህ አልኩና አሳየሁት። አንቺ ልጅ ምን ሆነሽ ነው አለ። የሙስሊም ሰይጣን በልቶሻል እንዲህ አለ። አልበላኝም ግን ገና ሊበላኝ ነው አልኩት። አረ ልጄ እንዳትበላሽ አለና ተቆጣኝና በቃ እኔ አልፈልግም ብዬ ሰጥቻቸው መጣሁ። ገጠር ነው እንደዛ ያደረግሽው? እዚህ አዲስ አበባ ዩኒቨርሲቲ ነኝ እኮ አዲስ አበባ ዩኒቨርሲቲ ነኝ። ከዛ በኋላ አልፈልግም አልኩኝ እና ሰጠው። እንደውም የማርቆስ አገልጋይ ነበርኩኝ 6 ኪሎ ማለት ነው። እዛ ሰጠውኝ ሰጥቼ መጣውና በቃ ይሄ ነገር ታሪክ መደረግ ታሪክ መታየት አለበት፣ በቃ እኔ ወደ እስልምና መቀየር አለብኝ የሚል ውሳኔ ወሰንኩ። ግን ሳልሰልም ቁርአን እንድቀራ ፈለኩኝ፣ ቁርአን መቅረት ማለት ነው። ከዛ ቁርአን መቅረት ጀመረ። በቃ አንድ ሱራ ፍዤ እመጣለሁ፣ ሲሆን ሁለት ሲሆን ሶስት አፍዤ እመጣለሁ። በሶስት ወር ከሀያ ቀን አከተምኩኝ 30 ጁዝ ማለት ነው። 30 ነው ጁዝ አከተምኩኝ። ሳልሰልም ነው ክርስትና መቅረት ያለብኝ በቃ አሁን አልኩኝና ጠዋት እየቀራው ማታ ቤተ ክርስቲያን ጉባኤ እየሄድኩኝ እየዘመርኩኝ እያሸበሸብኩኝ በሶስት ወር ከሀያ ቀን ቁርአን አከተምኩኝ። ከዛ ልክ ቁርአን እንዳከተምኩኝ በቃ አሁን ያለኝ አማራጭ መስለም ነው ያለብኝ የሚል ውሳኔ ራሴ ወሰንኩኝ፣ ሰለምኩኝ። ከዛ ከአባቴ ጋር አንድ ግቢ ነበር የምንማረው ዩኒቨርሲቲ ማለት ነው። ከዛ እንትን በሉ እኔ በቃ ሙስሊም መሆን ስለፈለግኩ ለሙስሊም ዳረኝ አልኩት። ልጄ ማተቤን በጥሳለሁ እንጂ ለሙስሊም አልደረሽም አለኝ። አይ እኔም የፈለግከውን ታደርጋለህ እንጂ ለክርስቲያን አልዳርም አልኩት። ልጄ ለልጄ ብዬ ያስቀምጥኩት ሰው ስላለ ለእሱ ነው ምድርሽ አለኝ። በፍጹም አለ አልዳርም፣ ቆሸሸሽ አንቺን ማየት አልፈልግም አለ። ኧረ እኔ አልቆሸሽኩም፣ አንተ ያልተስተካከለ ህይወት ውስጥ ያለኩ አንተ ስለሆንክ እንደዚህ እንዳትለኝ ለተኛ አልኩ። ከዛ አባቴ አልፈልግም አለ። እኔ ደግሞ እሱ ካልፈለግ አልኩና በሸሪያ ፍርድ ቤት ይኸው ያስቀራኝ አህመድ ማለት ባለቤቴ ማለት ነው፣ እሱ አገባኝ በሸሪያ ፍርድ ቤት። ከዛ ልክ አግብቼ በስድስት ወሬ ፔፐር ልሰራ ወደ ባህር ዳር ፕራክቲስ ወጣሁ። ከዛ ፕራክቲስ ወጥቼ ኮሽነር ለመሰብሰብ ነው የወጣሁት። ኮሽነሪን ሰብስቤ ቤተሰቦችንም በዛው ስራ ብዬ ስመጣ አላህ ሰበብ እያለው እና ልክ 7 ሰዓት አካባቢ ነው በመኪና መስታወት ውስጥ ጓሮን ላይ ለካ ውሃው ላይ ፀሐይ አርፎበታል። ያ የፀሐይ ሪፍሌክሽን ወይም ንጽብራቁ ከአይኔ ጋር በመኪና መስታወት ውስጥ ይገናኛል። ከዛ ራሴን እንደ መሳት ሆኜ ወርቃለሁ። ስወርቅ አውርዶ ውሃ ጨማምሮብኝ ኖርማል ሆንኩኝ። መጣሁኝ። ከዛ በኋላ ፔፐሬን ሰርቼ አስገባሁኝ። ልመረቅ ሳምንት ሲቀረኝ ለሁለተኛ ዓመት ተማሪዎች ፕሮፖዛል ለመስራት ላይብራሪ ገባሁ። ኮሜርስ ገብቼ ከኮሜርስ ፕሮፖዛሉን ሰርቼላቸው ይዤ መጣሁ። በቃ ካፌ እንዳያመልጠኝ እያልኩኝ 6 ተኩል ሆኗል ወጥቼ እየመጣሁ እያለ ሸራተን አዲስ አካባቢ ናይት ክለብ አብረን የምናመሽ ልጆች ነበሩ። እነሱ ሰላም ብያቸው ወደ ላይ ሳልፍ ግቢ ገብርኤል እንደዚህ ፊት ለፊት እያየሁ ቀይና ነጭ መኪና ተከታትሎ ይመጣሉ። ቀይ መኪና እኔ ጋር እየተቃረበ ሲመጣ ጥቁር ከለር ሆነብኝ፣ ነጭ መኪና ደግሞ አመድ ክለር ለብሶ መጣብኝ። ልክ መኪናው እኔ ጋር ሲደርስ አይኔ ጠፋ። በቃ ሰበቦች ናት። ከዛ በኋላ ቆሜ ያለቀስኩ ምን እንደሆንኩ አላወኩም አልኩ። ቪዥታ ትንሽ ነገር ይታየኛል። ምንድን ነው ሲሉ እኔም እንደተፈጠረብኝ አላውቅም፣ ግን አዲስ አበባ ዩኒቨርሲቲ ነው የመጣሁት። እስኪ ወደ አዲስ አበባ ዩኒቨርሲቲ ወሰዱኝ። ያ ነጭ መኪና ከኋላ የነበረው እሱ አዙሮ ወደ አዲስ አበባ ዩኒቨርሲቲ ወሰደኝ። ከዛ ይሄ ስንት ነው ሲሉ እኔ የሚታየኝ ነገር የለም፣ ባካችሁና እንትን ከወሰዳችሁ ሐኪም ቤት ከወሰዳችሁ ውሰዱኝ አልኳቸው። ሐኪም ቤት ወሰዱኝ። ከዛ የግል እንትን ምልሊክ ወሰዱኝ። አንችልም አሉ፣ የግል ወሰዱኝ። የውጭ ዜጎች ናቸው የሚሰሩበት ኮሪያ ሆስፒታል ማለት ነው። 950,000 ብር ይከፈልና እንሰራላታለን ወዲያው ተባለ። ከዛን ፕሮፌሰር እንድሪያስ እሸቴ ነበሩ በዛ ሰዓት። በቃ ከምርቃት በኋላ እናደርግላታለን ተባለ። እሺ ተብሎ ተወሰነ። በቃ የምርቃቱ ቀን
ከምርቃት በኋላ ይደረግላታል ተባለ። የምርቃቱ ቀን ትናንት የነበሩ ጓደኞቼ ትናንት የነበሩ ናይት ክለብ አብረን እናመሽ እንዳልነበረ አብረን እንደፈለግነ ሰላም ስንሆን ያልነበረ ጓደኞቼ በሙሉ ጥለውኝ ወጡ ዶርም ውስጥ ማለት ነው። ከዛ በኋላ እኔ ውስጤ በቃ በጣም ተሰማኝ ከፈኝ። ምንድነው እሱ አላህ በቃ ስላልፈለገኝ ሆነል እንደዚህ ያረገኝ ቢፈልገኝ ኖሮ እንደዚህ ባላረገኝ ነበር የምል በውስጤ ይመጣ። ከዛ ቤተሰቤ ደግሞ አይኔ መጥፋቱን አልሰሙም። በስልክ ጭንቅንቅ ያረጉኛል። ከዛ ሲያጨናንቁኝ እናቴም አባቴም በር ላይ ቆሞ ነው የሚያጨናንቁኝ። ይሄ ክስተት ተፈጥሮብኛ እንዳላቸው ይሞቱብኛል የሚል በውስጤ ይመጣብኝ። እንዴት ብዬ ልንገራቸው? ከዛ በኋላ ምን ብዬ በቃ ጨነቀኝ። እንዴት እንደምነግራቸው ያለኝ አማራጭ ራሴን የማጥፋት ነው የሚል ውሳኔ በራሴ ደረሰው። ከዛ በኋላ አላህ ምክንያት አለው እንግዲህ ራሴን ለማጥፋት ሶስት ደግሞ ያው ቀላል ነው ራስ ማጥፋት። ቀስ ብዬ አልጋችን ተደራራቢ ነው የካምፓስ አልጋ ላይ ወጣሁኝ። ከዛ አልጋ ላይ ወጥቼ ትንሽ እጄን ከፍ ታረክ ትንሽ የኤሌክትሪክ አገኘው ኮርኒስ ውስጥ ማለት ነው። ከዛ ዶርም ውስጥ ኮራሴን ላጠፋው። ከዛ ያቺ ምን ኤሌክትሪክ ሳብ ባረጋት ትመጣልኛለች። ሳብ ባረጋት መጨረሻ ላይ ተበጠሰ። ሲበጠስ እሳቱ እጄ ላይ አረፈ። ወስዶ ከአልጋ ላይ መሬት ላይ አፈረጠኝ። ከዛ እኔ ራሴ አንድ የመጮህን ብቻ ነው ያስታውሰው። ምን እንደሆን ኳ አላስታውስም። ፕሮክተሯ ስትመጣ ደካ ደሜን እንትን ብሎ ወስዶ ተፍቶኛል ኤሌክትሪኩ ማለት ነው። ከዛ ወዲያ አምቡላንስ ተጠርቶ በአምቡላንስ ወደ ሐኪም ቤት ይዞኝ ወጡ። ምንድነው ሲባል በር ላይ ሌሎቹ ተማሪዎቹ ድህረ ምረቃ ሙቀዋል። ምንድነው ሲባል አንድ ስምረት ፈጠነ የምትባል ልጅ ከሳምንት በፊት አይኗ የጠፋ አሁን ደግሞ ራሷን ለማጥፋት ሞክራ እንደዚህ ሆናለች አሉ። የእኔ ልጅ የባህርዳ ናት አለ አባቴ። አዎ የባህርዳ ልጅ ናት አሉ። ከዛ በኋላ እንዴት እንዲሆን አለ አባቴም እናቴም እዘወዳደቁ ይዟቸው ወደ ሆስፒታል እነሱንም ይዟቸው ሄዱ። ከዛ ሆስፒታል ገቡ። ሆስፒታል እንደገቡ እናቴ በዛው አረፈች። በዛው ድንጋጤ ሞተች። ከዛ አባቴ ሲነቃ ባለቤት አርፋለችና የልጅህ ውጤት አልታወቀም ውሰድና እሷን ቀብረን ተባለ። እሱ ሄዶ እሷን ቀብሮ በሶስተኛ ቀን መጣ ወደ አዲስ አበባ ማለት ነው። ያው እኔ ሆስፒታል ነኝ ያለሁት የኔ ውጤት አልታወቀም። ከዛ ለስድስት ወር ግሉኮስ ብቻ ከሰው ጋር ማውራት የለም ምን ነገር የለም። ሰውነቴ ግዙም ብሎ ግሉኮስ ብቻ ይቀበላል። ሽንትም የሚያወጡ ዶክተሮች ነበሩ። ሁሉም ነገር የሚያወጡት ዶክተሮች ነበሩ ለስድስት ወር ማለት ነው። ከዛ ልክ ስድስት ወር እንደሆነ በቃ ይቺ ልጅ ወደ ባህር ዳር ይጻፍላትና ሪፈር፣ አንተም እዚህ ልጆችን ጥለህ ከምትሰቃይ እዛው ይዛሃት ሄደ እዛ ብታሳክማት ወይ ከዳነች ዳነች፣ ከሞተች ብትሞትም ያው በሀገር ይሻላል ተብሎ ሪፈር ይጻፍለታል። እዛ አላህ ስብሐነ ወተዓላ ግዴታ የለውምና አላህ ሁሉንም የሚችል ጌታ ስለሆነ በዛው እነሱ ሊያወጡኝ ባሰቡት ጧት ስፔሻሊስት ዶክተሮች ከውጭ ይገባሉ እዛ ሆስፒታል ላይ ማለት ነው። ከዛ ስፔሻሊስት ዶክተሮች ይገቡና እኔን 8 ሰዓት ከሌሊቱ 8 ሰዓት ያያሉ። ሲያዩ እሺ ልጅ ስንት ቀኗ ነው ሲሏቸው 6 ወሯ ነው። ቀን አይደለም በቀናት የሚታሰብ አይደለም 6 ወሯ ነው አታለ። ታዲያ ሙሉ ኤክስሪ አላስነሳችኋትም የምትፈልገውን ነገር ክትትል አላደረጋችሁም ወይ ብሎ ዶክተሩ በዶክተሮቹ ላይ ጮኸ። እዛ ሲጠይቅ ሁሉ መሳሪያ የተሟላ አይደለም ለካ ሆስፒታሉ ማለት ነው። መሳሪያ የተሟላበት ሆስፒታሉ ዘዱልኝና ምርመራ አደርግላታለሁ አለ። ከዛ ምርመራ ሊደረግልኝ መሳሪያ ሙሉ ያለበት ጥበበ ሆስፒታል ወሰዱኝ። ከዛ ጥበበ ሆስፒታል ሙሉ ሜዲካል አስነሱኝ። ከዛ በኋላ ችግሬ ሁለት አይነት ሆኖ ታየ። ሀቢቤ ሀቢብ ውጡ ውጭ ውጡ ውጭ ውጭ ተጫወቱ ታየ። ሀቢቤ ወደ ውጭ ተጫወቱ። ሪዮ ሙራጅ ወደ ውጭ ተጫወቱ። እሺ ወጣል። አይ ስለሚሰማው ምን ይሰማችኋል? ከዛ በኋላ ሁለት አይነት ችግር ታየ። አንደኛ ሀቢቤን እርጉዝ ነበርኩኝ። ይህ መጀመሪያ ልጅ አሁን ውጣ ያልኩት ማለት ነው። ሁለተኛ ደግሞ ደም አልነበረኝ። ልጅቷ አንደኛ እርጉዝ ናት፣ ሁለተኛ ደግሞ ደም የላትም። ስለዚህ ይቺ ልጅ ይሄ እርግዝና ከፍ እንዳይል ያደረገ ደም ነው። ደም የላትም። ልጁ ሞቶ ጀርባ ላይ ስለተጣበቀ በቃ በዚህ ምክንያት ልጅ ሊሆን አይችልም። ኦፕራሲዮን አድርገን ደግሞ እንዳናወጣ እንትን ደም የላትም። ስለዚህ ይቺ ልጅ ደም ይሰጣት ተባለ። ደም መጣልኝ። ደም እስኪዋህድ 3 ወር ፈጀ። ከዛ ስንት ይሆናል? 9 ወር አይደለ? ልጁ አንድ ቀን ተንቀሳቅሶ አያውቅም። አንድ ቀን የሆዴ ከፍታ አልጨመረም። እርጉዝ አልመስልም። በቃ ምንም ነገር የለም። እርጉዝ ነው የሚያስብል ነገር የለም። እዛ ልክ በ9 ወር መጣና ዶክተሩ ሙሉ ኤክስሪ አሁንም ሜዲካል አስነስቶኝ አይቶ ቤተሰብ ጋር ሄዶ ቤተሰቦችን አናገራቸው። ሲያናገር በቃ እንፈርማለን ኦፕራሲዮን ተደርጎ ይውጣል አተባለ። አሁን መጣና ራህማሊ ወይ አንቺ ልጅ ነሽ፣ ልጅም ትወልጃለሽ፣
ስለዚህ አሁን ይሄ ልጅ ሞቶ ጀርባሽ ላይ ተጣበቀ ነገር ስለሆነ ሲታይ አጥንት ብቻ ነው አይጥ ነገር ትንሽዬ ነገር ነው ይመስለው። ይሄ ልጅ እንደዚህ ስለሆነ ምንም ማደርግልሽ ማንቺ ልጅ ነሽ ትወልጃለሽ ይሄ ነገር ይውጣልሽ አለ ዶክተር አልኩት። ከእናንተ ዘንድ ተቆርጧል ከአላህ ዘንድ ግን አልተቆረጠም። ቤተሰቦች የፈረሙ እንዴት ስለ አው ፈርሟል ባለቤትሽ ብቻ ነው ቢያለው አለ ባለቤቴ ነው ቢያለው አው በቃ አላህ ካለየን በስተቀር የሰው ልጅ ሊለየን ስለማይችል ባለቤቴን ጥራልኝና አንተ ውጣልኝ ከእናንተ ዘንድ እንደተቆረጠ አላህ ከቆረጠው ማታ ኦፕሬሽን ታደርጉኛላችሁ አልኩት። እሺ አለኝና ወጣ። እዛ ባለቤቴን ጥራ አህመድ አልኩት ወይ ላይ ረህማ ላይ ጀነት ያዘለት ላይ ዘነለት አህመድ አልኩት ወይ አለኝ። እንግዲህ ዶክተሮች እንደዚህ ብለዋል ከአላህ ዘንድ አልተቆረጠም ከሰው ዘንድ ተቆርጧል። እውነት ከአላህ የሆነ ሂሳብ ያለን እንደሆነ እውነት የአላህ ባህሪዎች ከሆነ አላህ በእኛ የመጨከን ባህሪ ስለማይኖረው እስኪ አንተም ሄድና መስጊድ ላልቅስ እኔም እዚሁ ባለሁበት ረካተኝ ሰግጃ አለቅሳለሁ። አላህ ይሄን ታሪክ የማይሰራልን ከሆነ እውነትም አላህ የለም ማለት ነው። ስለዚህ አላህ ይሄን ታሪክ መስራት አለበት ብዬ እሱንም ላኩት። እኔም ሁለት ረካ ሰገርኩኝና አላህዬ እውነት ያንተ ባሪያ ከሆንኩ አንድ ቀን ስጁድ ለአንተ ብዬ ወርጄ ከሆነ ያን ሁሉ ታቦታትን ጥዬ ወደ አንተ መጥቼ ከሆነ እስልምና ቀጥ ያለች መንገድ ከሆነች አላህዬ ያንተ አንድነት በአንድነት የሚመሰከር ከሆነ ያ ረቢ እነሱ እንዳሉት በድን ከሆዴ ውስጥ እንዳታወጣ ልጅ አድርገህ ከሆዴ ውስጥ አውጣ ያልቅሼ ዱዓ አድርጌ ሰግጄ ሁለት ረካ ተመልሼ አልጋዬ ላይ ተኛሁ። ከዛ በኋላ ወዲያው ምጥ ያዘኝ። ያ ረቢ አላህ እንደተባለው በድን ከሆዴ ውስጥ ሊወጣ ነው። እኔ ለአንተ ብቻ እንጂ ለማንም ችግሬን አልናገርም። ምን ነው ምን ሆነሻል ሲሉኝ ታማሚዎቹ አይ ትንሽ አማማ አድርጎኝ ነው እላቸዋለሁ። ሲብስብኝ አልጋዬ ያዝኩኝ፣ ሲቀለኝ ዝም እያልኩኝ መጨረሻ ላይ ማንም ዶክተር ሳይጠራ አላህ ታሪክ ሰሪ አላህ ሁሉንም አሸናፊ ሀቢቤ ተወለደ። ልጁ አለቀስ ዶክተር ሞታል ብሎሻል። ሞታል በቃ የተረጋገጠ እኮ ነው። ወላሂ አንድ ቀን ሆዴ ውስጥ አልተንቀሳቀሰም። አሁን እንደውም ዛሬ ቦርጫም ነኝ። ሆዴ አንድ ቀን እርጉዝ አልመሰለም። በልቼ የጠገብኩ እንኳን አልመሰለም፣ እንኳን እርጉዝ ልሆን ማለት ነው። አላህ ታሪክን ሰራልኝ። ሀቢቤ ተወለደ። ልክ እንደተወለደ አለቀሰ። ሲያለቅስ ልጅ እኮ ተወለደ ዶክተር ብሎ ሲጠሩት እንደ ሬሳ ይወለዳል እንዴ አለ። አይ ዶክተር ሬሳ አንተ ነህ። ከአንተ ዘንድ ከእናንተ ዘንድ ተቆረጠ እንጂ ካላ አልተቆረጠም አላልኩም። ሆን ናና የሚደረገውን አድርግ አልኩ። መጥቶ አየሁ። ሙቀት ክፍል ለሶስት ወር ገባ። ከዛ በአመት ከሁለት ወር የእናቴ ሞት ሰማሁ። ሞቷን አላውቅም ነበር። ከዛ ወጣሁኝ ከሆስፒታል። በአመት ከሁለት ወር ነው ከሆስፒታል የወጣሁኝ። ወጣሁኝ ልክ እንደወጣሁኝ አህመድን ባለቤት የንጠራውን አህመድ አልኩት። ወይ ና አልኩት። እሺ መጣና አህመድ አልኩት ስትጠራ የፈለክበት ቦታ የምትመጣልህን ሚስት እንደገና ደግሞ ስታዛት የምትፈልገውን ነገር የምታረግልህን ሚስት አግባ። እኔ አላህ ይሄን ሁሉ ይሰጡኛል፣ ይሄን ሁሉ አሳድጋለሁ። በቃ እንደፈለክ የምታዛትን አግባ። ከዚህ በኋላ እኔ ለአንተ ልታዘዝ አልችልም፣ አንተ ካልታዘዝክልኝ በስተቀረ ራህማ አለኝ። አንድ ነገር ልንገር ይሻለኝ፣ ቀድሞ የሚሞተውን አላህ ነው የሚያውቀው። አንቺ አላህ አይንሽን ያጠፋ፣ እኔ ደግሞ አካልን ሊያፈርስ ይችላል፣ አላህ አይታወቅም አለኝ። ስለዚህ እኔ የፈለኩሽ ለዛሬ ሰውን ለነገ ድረስ ስለሆነ እስከ አኪራ ድረስ ስለሆነ በአላህ በዚህ አጠርጥሪኝ፣ እኔ በህይወት እስካለው ድረስ ከአንቺ የምለይበት ምክንያት የለም አለ። አዎሽ እሱ ከሆነማ እንኖራለን አልኩ። ከቤተሰብም ተለየው። ከዛ በኋላ አብረን መኖር ጀመርን። ሪያድ ተወለደ። ሪያድ በተወለደ በሰባት ወር ሙራዴን አረገዝኩ። ያ ተወልዶ የሰባት ወር ልጅ እያለ ማለት ነው። ከዛ እኔም ደብረ ዘይት ኩሪፍቱ ማናጀር ሆኜ ተቀጠርኩኝ። እሱም ስራ አግኝቶ ወደ ስራ ወደ ደብረ ጉራቻ ሄደ። ከዛ ሙራዴን የአራት ወር እርጉዝ ሆኜ ሶስተኛ ልጅ ነው ሙራዴ። አዎ ሙራዴን የአራተኛ ወር እርጉዝ ሆኜ ሀቢቤ ይታመምብኛል። ሀቢቤ በጣም ይታመምና ከደብረ ዘይት ሆስፒታል ጥቁር አንበሳ ሆስፒታል ይጻፍለታል። ከዛ በኋላ ጥቁር አንበሳ ሆስፒታል ተጻፈለት። ደወልኩለትና አህመድ አልኩት፣ ወይ ሀቢቤ በጣም ታሟል። አምቡላንስ እና ዶክተር ታዞለት ኦክሲጅን ተገጥሞለት ነው ወደ ጥቁር አንበሳ የሚመጣ ልጁ ማለት ነው። ምንም ራሱን አይችልም። እዛ እንደዚህ ስለሆነ ትመጣለህ ወይ ስለው፣ እሺ ራህማ እመጣለሁ፣ በቃ የሚደረገው ነገር አድርገሽ ይዘሽ ነይ፣ እኔ እመጣለሁ አለኝ። እሺ ተባባልና አሁን ልጁን ገብቼ ቢሮም ፈርሜ ልጄን ይዤ አምቡላንስ እየመጣው እያለ ደወለልኝ። ወይ ራህማ እኔ ዛሬ ጭንቅጭንቅ ብሎኛል፣ ቀርቼ ነገ ልምጣው ያለ። አዎ በቃ ችግር የለውም፣ እኔ አስገብቼ እጠብቃለሁ፣ አንተ ግርና ነገ ነው አልኩት። እሺ አለኝና አሁንም ትንሽ ከቆየ በኋላ ደወለ። ምን ነው ስለው
እየመጣው ነው አለኝ። ምን ነው ቀደም ጭንቅ ጭንቅ አለኝ። አላልከኝም ወይ ስል ቀደረ አላህ አላህ የቀደረው ነገር እኮ ረህመት ያይቀርም ማለት ነው። አው ኢንሻአላህ ረሰላም ያምጣልኩና መጣ። አሁን እየመጣን ልክ ኢሚግሬሽን አካባቢ ስንደርስ ልጁ እንግዲህ በዶክተር እየታገዘ ነው የሚሄደው። እየሻለው ኦክሲጅን ተደርጎለታል። መንቀሳቀስ አይችልም፣ መተንፈስ አይችልም። ልክ ኢሚግሬሽን አካባቢ ስንደርስ እማ አለኝ። ደንግጦ ተነሳ፣ ከእንቅልፍ የተነሳ ልጅ መሰለ። እማ አለኝ ወይ ወላሂ ወላሂ እማ እኔ አልሞትም፣ አባቴ አህመድ ግን ይሞታል። የአራት ዓመት ነው አቢቤ በዛ ሰዓት። እንዛ ሲለኝ ዲያቢቤ ምን ታይቶ ነው አልኩኝ። ደነገጡ ዶክተሮች ሁሉ ደነገጡ። ሞቷል ብሎ የሚጠብቁት ልጅ ነው። ሆስፒታል ውስጥ እንዳለ ነው እንደዛ የሚሆነው። ማን በአምቡላንስ ይዘን እየመጣን ከቤት ከንትን ከደብረ ዘይት እኮ ነው የመጣው። ልክ ኢሚግሬሽን አካባቢ ስንደርስ ነው እንደዚህ የሚለው ድንግጥ ብሎ ማለት ነው። ለካ ይሄ አላህ ሲያሳየው የነሱ ሬሳ ቀድመው ገብተዋል። እንትን 14 ሰው በአንድ ጊዜ የተጨፈጨፈ ጊዜ እኮ ነው። እንትን ኤፌሰር ፍሬም በጥሶ ባዱላ ላይ ወጣ። ከዛ በኋላ 14 ሰው 12ቱ ሬሳ ነው የገባው። ሁለት ሰው በህይወት ነበረ ሲገቡ ማለት ነው። ከዛ እንትን ሱሉልታ ላይ ነው የጨፈጨፋቸው። ከዛ በኋላ እንዲህ አለ ይሄ ልጅ ማለት ያ ረቢ አላህ አላህ ምንድን ነው ያሳየ ካልኩና ዝም ብለን ገባ። ስንገባ ፎቶዋቸው ተለጣጥፎ ምናምን እንትናቸው በቃ እንደዚህ ፊታቸው ማይታዩ ደግሞ በደም የተጨማለቁትም ማለት ነው። መታወቂያቸውን እየፈላለጉ እንትን ብለዋል፣ ተጣጥፈዋል መታወቂያ ያላቸው ማለት ነው። ያላልኩሽም ያው አባቴ ይሞታል አላልኩሽም እንዴ ይላል። ልክ ግቢ ስንገባ ደግሞ ልጁ ህመም የሚባል ነገር የለውም፣ ጠፍቷል በቃ ህመሙ። ከዛ በኋላ ገባን። ስንገባ 12 ሬሳ አለ። 13ኛ ላይ ያለው ባለቤቴ ነው። በደም ጭምልቅ ብሏል እሱ ራሱ ማለት ነው። ከዛ ትንሽ ትንሽ ያወራል። አህመድ ምንድን ነው ቀደር አለ አላህ የቀደረው ነገር አይቀርም ብዬሽ የለም እንዴ አለኝ ነው። እሺ አሁን ምን ተብለሃል ታዲያ? ኦፕራሲዮን ትደረግና ይወጣልሃል፣ አጥንት ተሰብሮ ገብቶ ነው ተብያለሁ አለኝ። እሺ አለና የልጁ ህመም ቀርቷል። የመጡትም ዶክተር ወደ እሱ ነው። በቃ ልጁ ምንም የሚያመው ነገር የለም አንዶን ማለት ነው። ከዛ በኋላ ወደ ኦፕራሲዮን ክፍል ወሰዱት። ወደ ኦፕራሲዮን ክፍል ሲወስዱት ኦፕራሲዮን ሳታደርጉኝ እስኪ ሚስቴን ጥሯት አላቸው። እዛ ተጠራውኝና ሄድኩኝ። ራህማሊ ወይ ለሁለት ነገር አልሐምዱሊላህ በስኪ አለኝ። ለምን አልኩት። ሙስሊም ስጠይ እንዳልነበረ ሙስሊም ላደርገሻለሁ አለኝ። አልሐምዱሊላህ እኛ በስንት ዓመት ነው ቁርአን የምናከትመው? በሶስት ወር ከሀያ ቀን እንድታከትሚ ደግሞ ያደረገሽ አላህ ነው። አልሐምዱሊላህ በይ አለኝ። እሺ አልኩት። ከዛ በኋላ ደግሞ ሌላ ደግሞ ምክንያቶቹ ልንገርሽ አለኝ። አላህ አንቺን አስልሞ በስድስት ወር አይንሽን ያጠፋበት አላህ ምክንያት አለው። ስለወደደሽ እንጂ ስለጠላሽ አይደለም። ይሄን ደግሞ ወቂ አለኝ። ሌላው ደግሞ ልንገርሽ አለኝ። በድን ሬሳ ነው የተባለው ልጅሽን አስነስቶ ቆማ የምትሄደው እናትሽን በሞት የወሰደበት አላ ምክንያት አለው። ይህን ወቂ አለኝ። ሌላ ደግሞ ልንገርሽ አለኝ። እኔ እናቴ እኔ እንደወለደችኝ በሶስተኛ ቀን ባለቤቷ ሞተባት፣ አባቴ ሞተ አለ። እኔ በያቲምነት ነው ያደግኩት፣ አንቺም ልጆቹን በያቲምነት ልታሳድጊ ነው አለኝ። ይሄ ምክንያት አለው። ደግሞ ባለፈው ነግሬሽ ነበር አለ። ቀድሞ የሚሞተውን አላህ ነው የሚያውቀው ብዬሽ ነበረ። እኔ የማየውን አንስቶ አንቺ የማታየውን አላህ ያስተረፈበት ምክንያት አለው። ለልጆቹ አንቺ ልትሆኚ ብሎ ነው አላህ ያስተረፈሽ። ስለዚህ ይሄም ምክንያት አለው። ከአላህ ምክንያት ጠብቂ። የአንቺ አይን ደግሞ በቁርአን ታሪኩን ታያለሽ፣ ይሄንንም ጠብቂ አለኝ ነው። አዎ ሌላ ነገር ደግሞ አማና ምልሽ ነገር አለ አለኝ። ምን አልኩት? በህይወትሽ እስካለሽ ድረስ ልጆቼ ለማንም ድርጅት እንዳሰጪብኝ አማና ይሁንብሽ አለ። ሌላው አማና ምልሽ ደግሞ አለ ብትራቢ፣ ብትቸገሪ፣ ብትጠሚ ቤተሰቦችሽ ጋር ሄደሽ አክፍረሽ ልጆቼንም እንዳታከፍሪብኝ ይማና አማና ይሁንብሽ አለ። ሌላ አማና ምልሽ ደግሞ እኔ እህትም ወንድምም የለኝም አለ። እህትም ወንድሜም ሙስሊም እህትና ሙስሊም ወንድሞቼ ናቸው አለ። ስለዚህ አለ የሚመጡትን ሴቶች እህቶችሽን አክስት ብለሽ አስተዋውቂልኝ አለ። የሚመጡትን ወንዶች ደግሞ አጎት ብለሽ አስተዋውቂልኝ። ልጆቼ ባለ ብዙ አክስትና ባለ ብዙ አጎት መሆን አለባቸው። እኔ ደግሞ ልክ አማና እንደሰጠውሽ አለ ለምትነግሪ የህይወት ታሪክሽን ለምትነግሪያቸው ሰዎች የአማና ልጆች ናቸውና አማና ይሆኑባቸው ብለሽ ንገሪልኝ አለ። ስለዚህ አላህ እኔና አንቺን ዱንያ ያህል ይሄን ያህል እንድንወልድ አድርጓል። የምትወልጂው ሶስተኛም ወንድ ልጅ ነው። አላህ ሳብሩን ይስጥሽና ነገ በጀነት አላህ ያገናኘን። እኔ ኦፕራሲዮን ባታደርጉኝ መሞቴ ላይ ቀር በህይወቴ አይጫወቱብኝ፣ አታስደርግኝ ኦፕራሲዮን አለ። ይህን ዛዜውን ከተናዘዘ በኋላ እሱ ወደ አላህ ፊት ሄደ። ከዛ በኋላ እኔ እናቱ ጋር ወስጄ እንዲቀበር አስደረግኩት። ተቀበረ።
እናቱም በሱ በመውደ በ15 ቀን ሞቱ። ደጋው ተቀበሩ። ከዛ ወደ ልጆችን ይዤ ወደ ደብረ ዘይት ሄድኩኝ። ደብረ ዘይት ሄጄ ስራ መስራት እንደጀመርኩ አባቴ ይመጣና ልጄ እዛ መኖሬን ያወቁት በዛ ምክንያት ነው፣ በንዛዜው ምክንያት ነው ከደብረ ዘይት እንደመጣ የታወቀ ማለት ነው። ልጄ እኔ ሚስቴን አጥቼ አንቺን ማጣት የለብኝምና ለምንድን ነው ልጅነትን የነፈክሽኝ ስል፣ አይ አባዬ እኔ በዲን ምክንያት እንጂ በምንም የነፈኩህ ነገር የለም፣ ዲኔን አትንካብኝ እንጂ ልጅህ ነኝ አልኩት ስለው፣ በቃ አለቃሽን ስላስፈቀድኩኝ አንዴ ውጪ ምግብ በልተን እንምጣል እንሻልኩኝ። ወጥተን በመኪና ምግብ በልተን ልንመሰሪበት ከሪዞርት ውስጥ ከሪዞርት ውስጥ ማለት ነው ወጣው። ከዛ ይዞኝ ወደ ባህር ዳር ከልጆቹ ለይቶኝ ማለት ነው ባህር ዳር ይዞኝ ገባው፣ የራሳቸው መኪና ስላላቸው። ከዛ ገባ። ምን ታመጫለሽ አሁን አለኝ። ምንም አላመጣም አልኩት። ከልጆቼ ባለቤቴን የወሰደው አላህ፣ እኔን ደግሞ በህይወት እንዳለ ያለው እንዲወስደኝ ያደረገው አላህ፣ ለእነሱም ምክንያቱን የሚፈጥርላቸው አላህ። እንደፈለግክ አድርገኝ፣ በአንተ እጅ የምሞት ከሆነ እንደፈለግክ አድርገኝ አሉ። እኔማ እንደፈለግኩሽ ለምን አደርግሻለሁ? ወስጄ ለቤተ ክርስቲያን ስጥሻለሁ አለኝ። ከዛ ጠዋት ወስዶ ለክርስቶስ አምራ ጸበል ሰጠኝ። እቺ ልጅ የሙስሊም ሰይጣን ነው የበላት፣ የሙስሊም ሰይጣን እስከሚለቃት ተብሎ መጋረፍ ጀመርኩ። የአምስት ወር እርጉዝ ነኝ እኮ። ከዛ እስከ 7 ወር ድረስ ቆሎ ብቻ እያበሉኝ ማለት ለሁለት ወር ቆሎ ብቻ እየበላሁ፣ ጠዋቱ ቄሱ ሲገርፈኝ፣ ማታ ሲገርፈኝ፣ ምን ሲለኝ፣ ጨረሻ ላይ ምርር አለኝ ሰውነቴ ደም በደም እየሆነ። ምንድነው የሚገርፍብሽ ምክንያት? ሰይጣን እንዲለቃት ነው። አይ ሙስሊም ሰይጣን እንዲለቃት ነው። አስተሳሰባቸው ያ ነው። እንዴት የቄስ ልጅ እንዴት የታዋቂ ሰው እንትን ትላለች ሙስሊም ትሆናለች የሚለው በውስጣቸው ስለነበረ እነሱ አጠቃላይ አይኔ የጠፋ ሙስሊም ስለሆንኩ ነው የእነሱ አስተሳሰባቸው ማለት ነው። ከዛ 7 ወር ሆነኝ ራበኝ በጣም ሲርበኝ፣ አባት ያልኩት ጠርቼ ዋይ እኔ ባላሳዝነ ወዴ ውስጥ ያለው ልጅ ያሳዝነ፣ እሺ ራበኝ የሚበላው እንኳን አምጣልኝ አልኩት። ስምረትዬ እኔ እኮ ከአንቺ ስንት ነገር አጥቻለሁ። ምን አጣ? አንደኛ በአንቺ ምክንያት ሚስቴን አጣሁ። ሁለተኛ ደግሞ የፈጠነ ልጅ ቤተ ክርስቲያን የረገማት ወይም ያወገዛት እያሉ ክብሬን አዋረዱኝ፣ ክብሬን አጣሁኝ። ስለዚህ እንደዚህ ቆሸሸሽ አህዛብ ሆነሽ ከማይሽ ሞተሽ ከእናትሽ ጋር አፈር ውስጥ ብትደባለቂ ነው ይሻለኛል። እንግዲህ አባቴ አላህ በአንተ እጅ ትሞታለህ ካለኝ መሞቴ አይቀርም። ስለዚህ ችግር የለውም እንግዲህ ምንም ማድረግ አልችልም፣ ግን ዛሬ ምግብ ቢያንስ ምግብ ግዛልኝ አልኩ። ከዛ እስኪ ገዝቼልሽ እመጣለሁ ብሎ ወጣ። ሲወጣ አንድ ሙስሊም ጸበል ሊጠቀም መጥቶ ሳለቅስ፣ በዚሁ መሀል ልጅቷ እህቴ ትደውልልኝና ማለት ነው ራህማት ነኝ ወይ ልጆቹን የማበላቸውን አጥቻለሁ፣ እንደገና ደግሞ የቤት ኪራይም ክፍል አጥቻለሁና በቃ ሜዳ ላይ መውደቄ ነው ስትለኝ፣ ሮዛ የአማና ልጆች ናቸው ለመስጊዱ ሰጂና የአማና ልጆች ናቸው ብለሽ ስጪ። እኔ ለራሴም ያለሁበት መከራ ውስጥ ነው፣ አላህ ከዚህ መከራ ያወጣኝ ቀን እመጣ ይሆናል አልኩና እያለቀስኩ እያለ አንድ ሙስሊም እህቴ ምን ሆነሽ ነው የምታለቅሽ? ያለ አንተ ምንድን ነህ ስለው ሙስሊም ነኝ አለ። እሺ አንድ ጥያቄ ጠይቃው፣ ሙስሊም መሆን ግን ኃጢአት ነው ወይ አልኩት። ኧረ አይደለም አለ። ታዲያ ቤተሰቦች እኮ ሙስሊም ስለሆንኩ እንጂ ምንም የበደልኳቸው ነገር የለም፣ በዚህ ምክንያት ነው እንዲህ የሚያሰቃዩኝ ስል፣ አረባ አላ እኔ ፖሊስ ይዤልሽ ልምጣ ይዘህልኝ ብትመጣማ እንዴት የተመረክ ነበር አልኩት። ተነስተው ሄዶ ለሙስሊሞቹ ፖሊሶች ይነግርና ይዟቸው ይመጣል። ከዛ ሲመጣ አባቴም ምግብ ገዝቶ ሲመጣ ሁሉም እኩል ተገናኙ። አባቴም በካቴና እኔ ምን ሆነሽ ነው ሲሉኝ፣ ይኸው እንደዚህ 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 ነው አልኳቸው። እስኪ ነይ ወደዚህ ውጭ ወደዚህ ሲያወጡ እጃ አንደኛ አታይም አይደለም፣ ሁለተኛ እርጉዝ ናት አጭን እጃ አሁናት እሺ ታዲያ ሶስተኛ ደግሞ ሰውነቴ የተበጣጥሶ ማለት ነው ልብሴ እንደዚህ ተጣብቆብኝ ከላይ ላይ በቃ እንዲህ የሚደማው በልብሴ ውስጥ ያስታውቃል። ከዛ በኋላ ምን ይደረግ ተባለ። አባቴን ወደ እስር ቤት እኔን ወደ ሆስፒታል አስገብቶኝ ሰራተኛ ገና እንትን ተብሎልኝ ሻወር አስገብቶኝ ከላይ ውሃ እያፈሰሱብኝ ልብሴን እንደዚህ እያደረጉ በውሃ እያስነኩ የደረቀብኝን ልብስ ማለት ነው በውሃ እያስነኩ አስለቅቆኝ ሆስፒታል ምን አንሶላ እንደዚህ ሳይደርስብኝ በአልጋ እንደዚህ እየተሸጎጠ ሳይደርስብኝ ለ15 ቀን ተኛሁ። ለምን ከደረሰብኝ ይጠበቅብኝ ለ ከዛ እንደዛ ሆኜ 15 ቀን ተኝቼ መድኃኒቱን በየአይነት ሲቀቡኝ ለሙስሊሞች እዛ ባህር ዳር ሆስፒታል ላሉ ተነገራቸው። እንደዚህ ሲያረጉልኝ ምን ሲሉ ደህና ሆንኩኝ። ከዛ ልጆቼ ጋር ደብረ ዘይት ይዞኝ ሄዱ አጅቦኝ። የቤት ኪራያቸውንም የአስቤዛቸውን ሸፍነው አስገቧቸው ልጆቹንም። እኔ ልክ እንደመጣው ሙራዴን ወለድኩኝ። ከዛ ሙራዴን ወልጄ ስራም እዛ ጀመርኩኝ። ለእነ ታዲዮ ሲነግራችኋል፣ አባቴ እኛ ምንም ሳይቸግረን ሙስሊሞችን ተለማምጣ ነው የምትኖረው። እኛ ይፌ ሰራለን፣ ሆቴል አለን፣ የቤት መኪና ራሳችን የቻለ ሁሉም ነገር አለን።
እኛ ሳይቸግረን ሙስሊሞቹ የምትለማመጠው ብሎ ይነግራቸዋል ለኩሪፍቱ ባለቤቶች ማለት ነው። ማን ነው ድባው? አባትሽ? አባቴ ያው ታዋቂ ናቸው አቤሳዎች የባህር ዳር አዛ ብሎች ይነግሯቸው። እነዛ ደግሞ ምን ያደርጋሉ? ሱሪና ኮት ዩኒፎርም ተሰፋልኝ እንደውም እዚህ ኩሪፍቱ አዎ እዚህ ያለ አምጥቻለሁ። ኩርድና ኮት ነበረ እሱ አይሆንም ብሎ ሱሪና ኮት ተሰፋልኝ ላንቺ ብቻ በቃ ተነገራቸው ሚስጥሩ ማለት ነው። ሲጀምር ደግሞ ሙስሊም እዛ ግቢ ውስጥ የለም ኩሪፍቱ ላይ ካፊል ብቻ ነው እንዳለ ያለው ክርስቲያን ብቻ። ከዛ ተሰፋልኝ ሂጃብ የሚባል ነገር አይቻልም ተባለ። ሂጃቤንም ሊያስጥሉኝ በቃ ስገባ ሂጃቤን ይወስዱብኛል። መስገድም አይቻልም ተባለ። ተከለከልኩኝ እንዳልሰግድም ተደረግኩኝ። ከስተመር እያለ አንቺ ትሰግጃለሽ እንዲህ ማለት ትጀመር። አንድ ቀን ከቀረው 300 ብር፣ አንድ ቀን ከቀረው 4 እንደዛ ሲቆርጡ በወር 4500 ብር የቀጠሩኝ ማለት ነው። በወር 2000 ብር 1000 ብር የማገኝበት ሰዓት አለ። ለምብረን ራጥኝ ሲመር ያረቢ አላ እንዶ ያንተ ባሪያ ከሆን ከአንድ መላ ፍጠርልኝ ብዬ በቃ አለቀስኩኝ። ባለቀስኩት ልጄ ታመመብኝ ሀቢቤ ማለት ነው። ሲታመምብኝ የማደርገው አማራጭ አጣው። ልክ እንደባለፈው ታመመብኝ እሱ ሲሞት እንደታመመ ያረብ ያለ እሱንም ወስደህ በቃ እንትን ልትለኝ ነው ወይ እኔ በሱ ቦታ ልሞት ነው እንዴት ነው የምታረገኝ ብዬ እያለቀስኩ እያለ አንድ ማሚ የምትባል ቦሌ ላይ የምንታወቃለኝ ውጭ ነው የምትኖረው እሷ ለእሷ ሚስ ኮል አድርጌ ማሚ እኮ ልጄ ሀቢቤ እንዲታመምብኝ እንዲህ እንዲህ ስላት እኔ ብር በሰው በኩል ሀዋላ አረግልሻለሁ ልጁ ሙሉ እንትን ሜዲካል አስመስተሽ አሳኪሚ ብላ ብር 5000 ብር ትልክልኛለች። ከዛ 5000 ብሩን በሰው ሀዋላ ታረግልኛለች። ጨው በረንዳ አካባቢ ማለት ነው። እስማኤል ይባላል። ሄጄ እንዲህ ያለውን ታሪክ ነገርኩት። ስነግረው ቀብሩንም ተቀብዬ ልጁን ባሳከምኩ ልጁም ደህና ሆነልኝ። ታሪኬን በሙሉ ነገርኩ። ከዛ ያዲኑ ነው ለነዳሩ ላልቃመም አየር ጤና አካባቢ ላለች ማንድ ከዲጃ የምትባል ማለች ለነሱ ነገራቸው። ከዛ ለነሱ ነገራቸው። እነሱም በቃ ልጆቹን እናስተምርልሻለን ተብለው ልጆቼን ለማስተማር ዳሩ አልገባልኝ። ከዛ ሶስቱንም ሊያስተምራቸው ማለት ነው እንሶ ቃል ገባልኝ። ከዛ በኋላ የቤት ኪራይ የሶስት ወር ተከፈለልኝ። መጣሁኝ እዚህ መጥቼ ቢስሚላህ ያየሁት ችግር ከዛ ይባ ወደ አለም ገና መጣሽ? አዎ እዚህ ዋቶ መጣሁ። ቤቱ ማብራት አልነበረውም፣ ውሃም አልነበረውም። ብቻ እንዲህ ያልተባለ ስቃይ ያየው። መጨረሻ ላይ ወር ከ15 ቀን እሳት የሚነድበት በቃ የምናነድበት ነገር አጣ። በጣም ተጨጋገም ከሚገባ በላይ ከዛ ልጆቹ ሶስቱም ታመሙ። ሶስቱም ሲታመሙ እነዚህ ልጆች እንግዲህ ልሞቱ ነው። እኔ ችግር የለም አልንገር፣ አንዱ የቤት ኪራይ ሲከፍል ሌላውን ደግሞ እንዲያድርጉ ማለት ከባድ ነው። ወደ ቤተሰቦችም እንዳልሄድ ደግሞ ያለብኝ አማና አለ። ያ ረቢ አላህ እነዚህ ልጆች ምን ታርቃቸው አልኩና በቃ ውስጤ በጣም ተጨነቀ። ከዛ እዚህ መስጊድ ሄድኩና እንድሪስ ማለት ነው አንተ አልኩት፣ የሆነ ሸሪፍ የሚባል የሚጠብቃል። ሸሪፍ አልኩት፣ ወይ እዚህ ሀገር ሙስሊም የለም እንዲህ አልኩ አለ አለኝ። ታዲያ ልጆቼ ሲሞቱ እኔ ማልቀሴ አይቀርም? ያኔ መጥቶ መቅበራቸው አይቀሩም? እሺ ለልጆቼ የሆነ ነገር ለምን አይደረግላቸውም? ሊሞቱብኝ እኮ ነው። እስኪ ቆይ አብዱራህማን የሚባል አለ፣ ለአብዱራህማን ነግርልሻለሁ አለኝ። አብዱራህማን ማለት እዚህ ጋር ዳቦ ቤት የለም ባጃጅ ተራው ጋር እሱ ነው፣ እሱ ባለቤት ነው። ከዛ ሄዶ ለሱ ሲነግረው 150 ብር ይሰጥና አላህ ፊያርግልሽ ባላት ይለዋል። አረ አብዱራህማን እኔ እቺን ብር ከምሰጥ አንተ ራሴ ሄደ ልጆቿንም አይተ እሷንም ብታየት የተሻለ ነው ይለዋል። ከዛ ሲመጣ ልጆቹ ሙራዴ 6 ወር ነው ይዤ የመጣሁት በዛ ሰዓት ሙራዴን አቅፌ ሁለቱም ከጎን ያስተኝቼ ቁጭ ያለቀስኩኝ ነው እኔ ማለት ነው። ከዛ ሲያያቸው ለካ ልጆቹ አይናቸው ፍጥጥ ብሎ ተገለባብጠዋል። ምክንያቱም ከረሃብ የተነሳ ማለት ነው። ከዛ ጤና ጣቢያ ባጃጅ አምጦልኝ ብሎ ባጃጅ ይዞ ጤና ጣቢያ ሄድን። ጤና ጣቢያ ስንሄድ ኧረ እኛ የሞተ ነገር እንዴት ነው የምናክመው? ለጥቁር አንበሳ ተብሎ ሪፈረው ለጥቁር አንበሳ ተጻፈላቸው። ሶስቱም ገቡ። ሶስቱም የአንጀት መታጠፍ ነው የያዛቸው ልጆቹ ማለት ነው። 15 ቀን ሜራ ችግር ማለት ነው። ከዛ አብዱራህማን ጀዛ ከይሩን አላህ ይክፈለው፣ ካሰበበት አላህ ያድርሰው፣ ልጆቹን አላህ ለትልቅ ደረጃ ለዲን አላህ ያድርሳቸው፣ እሱንም አላህ ጀዛውን ይክፈለው፣ ጀነት አላህ ያድርገው። ለሰው ጥሩ ይሰራል አላህ ጥሩ ይሰራለታል። ወላሂ ልጆቼን 15 ቀን ሙሉ ወጫቸውን ሸፍነው አሳክሟቸው። ከዛ ልክ እንደወጣን ረመዳን ገባ። መስጊድ ላይ ተነስቶ አልቅሶ ባካችሁ ችግሩ ለአላህ ብቻ የሚናገር ለሰው የማይናገር እንደዚህ አይነት ሴት አለች፣ 3 ልጆች ያዘች፣ የተማረችም ናት በትምህርት በኩልም አላህ ላለላትም እንጂ ባካችሁ እየሄዳችሁ ሴቶች ማክስት ነኝ እየተዋወቃችሁ ወንዶች ማጎት ብላችሁ እየተዋወቃችሁ እነዚህ ልጆች ማብሰር አለባችሁ፣ አብሽሩ በሏችሁ ይሉና አለ። ዛ አልሐምዱሊላህ አላህ ታሪክ ቀያሪ ነው። ሴቶቹም ፍራሹንም ልብሱንም ምኑንም ለልጆቹ ይዞ ሲመጡ ወንዶቹም እንደዛው ከጤፉም ከምኑም ሲያመጡላቸው
አልহামዱሊላህ ዛሬ መታዩትን ቤት በሙስሊሞች ታሪክ ተቀይሮ ማለት ነው አላህ ለዚህ ያደረሰው ከዛ እንደዛ እየተባለ ቁርአን ይቀራልሽ ተብሎ ፎዚያ ምትባል አዲስ ሰፈር ነቸው ነው ደማማ ገብታለች ፎዚዬ ቁርአን እንድታስቀራልኝ ወስና ሚካኤል ቁርአን ይቀራልኝ ጀመረ ቀሪያ ማለት ነው ለአይንሽ ለአይኔ ማለት ነው ለዛ አይኔ ለመጀመሪያ ቀን ለ30 ደቂቃ ተከፈተ ለሁለተኛ ቀን ለ40 ደቂቃ ተከፈተ ሁለት ወር ከተቀራልኝ በኋላ ማለት ነው ከዛ ጥፍት አለ ተከፍቶ ይጣፋል ከዛ ደቂቃ ብቻ ማለት ነው ከዛ ያርቢያ ላንተ ምን ታመጣ ይሁን እስኪ ከሰብር ይሁን እንዴ ይያልኩኝ ሰብርም ይያርኩኝ እዚህም ቤት ቁርአን እየቀራው ለሊቱ ሙሉ ቲቪ እንደከፈትኩ ይያደርኩኝ መጨረሻ ላይ ከስንት ከ5 ሰዓት ለ6 10 ጉዳይ ሲባል አይኔን ቅጥል ያረገኝና ይበላኝና ወላሂ አላህ ውስጤን የሚያቀላይ ሻሂዴ ነው ከውስጤ ትል ይወጣል ከአይኔ ውስጥ ማለት ነው ከዛ በኋላ ያ ትል ደሞ ምን ይሆናል ልክ እዚህ ከወረደ በኋላ ፍርፍር ይልና ይሞታል ከዛ ቀይ ነገር ለኡስታዞች ማሳይት አለብን ብለን በባዝሊን ቃድርገ ቢዘን ጣት ስንወስድ የተፈጨጨው ነው የሚሆነው ያላ ታሪክ ማለት ነው ከዛ ከ6 ሰዓት ጀምሮ እስከ 11 ሰዓት ተኩል ይከፈትልኝ ጀመረ ለሊቱ ማለት ነው ከ6 ሰዓት ጀምሮ እስከ 11 ሰዓት ተኩል ይከፈትልኝ ነበር ልክ 11 ሰዓት ተኩል ሲሆን ደግሞ መልሶ ይጠፋል አንድ ቀን እንደመንድሪ ሰጀ መስጊድ ሰግጄ ስመጣ መንገድ ላይ ጠፋብኝ ያት በየሌት ቁጭ ብዬ እስከሚነጋ አለቀስኩኝ ያንቀም ማለት ነው ያ ለሄደሽ ለሰግደጄ ሱቢ ለሰግደጄ ሰግጄ ስመጣ ጠፋ ያት በየሌት ዳማፊ መጀመሪያ ያየው ስለወጣው ያሁን የት በየሌት ቁጭ ብዬ አለቀስኩኝ ከዛ ሲነጋ ሰው ምን ሆነሽ ነው ሲሉኝ አይ በቃ ወደ ቤት አድርሱኝ ወደ ቤት እንድታደርሱኝ ነው አልኩኝ ሚስጥር ይላል አብቻ ለሰው አላወራም አልኩና ዝም ብዬ ገባሁኝ ከዛ ረመዳን ውስጥ ደግሞ ከ4 ሰዓት እስከ 11 ተኩል ሆነ ለይለ ተጁደጄ ሰግጄ መጣለሁ ደሞ አላህ ደሞ ሰበብ አለው ሲል ደሞ በቃ እንደዛ ያለ ቁርአን ወደ ዋስ ተቀየረልኝ ዋስ ዋግምትም ተደረኩኝ ዋግምት ከተደረኩ በኋላ ቀንም በፈለገበት ሰዓት መጥቶ ይከፈትና ጥፍት ይላል ደሞ መልሶ ማለት ነው ከዛ በኋላ በቃ ኡስታዞቹም በጣም አስቸግራቸዋለሁ መሰለኝ ሲቀራልኝ ማለት ነው ለጀማዓ ነው እንጂ አንድ ሁለት ኡስታዝ አይቀራልኝም ነበር በጀማዓ 78 9 10 ሆኖ በዛ ላይ ደግሞ ሴቶቹ እግሬ ላይ ተቀምጠው ይዞኛሉ የሚቀራልኝ ማለት ነው አንድ ቀን ፉሪ ያዙኛሉ አምልጫቸው አንድ ቀን ማማ ያዙኛሉ ከዛ ኡስታዞቹ እኔ አልቀራም እኔም አልቀራም ማለት ተጀመረ ይህም ውስጤን ከፋኝ እንደዛ ሲሉ ማለት ነው ብዙ ኡስታዞች ተደርድሮ ይቀራሉ ለሰዎቹ ግን እኔ ሴት እኔ አልቀራላትም ያም እኔ አልቀራላትም ሲል እኔም ውስጤን ሲከፋኝ በቃ ይሄ ነገር አላህ ስላልፈቀደ ነው ወይ ከኔ ያቂን ወይ ከነሱ ያቂን ሊሆን ይችላል አላህ ነገር አይታወቅም አላህ ራሱ መክፈት ይችላል በቃ እኔ ሰው ፊት ሄጄ ለምን እንደዚህ ይሆናሉ ለምን ውስጤ እስኪከፋኝ ድረስ ይሆናሉ አልኩኝና ቁርአኑን አቆምኩኝ ቁርአኑን ካቆምኩ ጀምሮ ልክ 8 ሰዓት ይከፈታል ለይል ሰግዳለሁ 9 ሰዓት ተመልሶ ይዘጋል አሁንም ማለት ነው የለም በቃ 8 ሰዓት ይከፈታል እሱም ያው ቁርአን ስለምቀራ ለሊቱ ልጆቼ የቤት ስራ መስራላቸው ከዛ በኋላ ነው ከዛ 8 ሰዓት በኋላ ነው 8 ሰዓት ይከፈታል 9 ሰዓት ሲሆን ደግሞ ተመልሶ ይዘጋል አላህ ሻ ምክንያት አለው እሱ ያለውን በሙሉ አይቻለሁ በቃ ራቡንም አይቻለሁ እሱ እንዳለ ቤተሰብም ይፈትንሻል ያለኝን ተፈትኝ አይቻለሁ ልጆቹም ይታመውብሻል ትቸገሪያለሽ አለም ተቸግሬ አይቻለሁ አይንሽም በቁርአን ታሪክ ይገለጻል ብሎኛል በት ቁርአን ታሪኩን አይቼበታለሁ በቃ ሁሉም ነገር አይቻለሁ እኔም ለልጆቼ መቆየቴ አይቼበታለሁ ሁሉንም ነገር ማለት ነው ግን አላህ ከተፈተኑ ተፈትኖ ከሚያወጡት አላህ ያድርገንና ና ሳብሩን አላህ እንዲወፍቀኝ ዛሬ እናንተን ሳላያችሁ ነብሪያችሁ የተቀመጥኩት ነገ በአላህ ቃል ታሪክ ተሰርቶ ያዩሃችሁ ያላህን ቃል የምንመሰክርበት ቀን ስለሚናፍቀኝ እቺን ብቻ ዱአ አድርጉልኝ እኔም ዱአ አድርግላችኋለሁ ባጭሩ የኔ ታሪክ ይሄን ይመስላል ስለዚህ አላህ ለሁላችንም ሰብር እንዲሰጠን ከፈተና ደግሞ የማንችለው ፈተና አላህ እንዳያመጣብን ልጆቻችን አላህ ይፈትነን እዚህ ይሄን እንትን ባሉ ብቻ ይሄን ይመስላል የሰው ህይወት ታሪክ እና እንድንማማር ነው አላህ የወፈቀን ይሄን አይዟችሁ ዱአ አድርጉ ይሄን ታሪክ ብቻ እንድናይ ማለት ነው እኔ ሚናፍቀኝ ይሄ ብቻ ሌላ ምንም አይነፍሽ ወላሂ ለአንድ ቀን የአላህን ቃል መስክሬ ለአንድ ቀን ቁርአን ይሄን ታሪክ ሰርቶልኛል ብዬ ትናንት ቤተሰቦቼ ያንቺ አላህ ምን ያደርጋል ያሉትን ቤተሰቦቼ በአይን ቆሜ አይቻቸው በአይን አንድ ቀን ጀማዓዎች ፊት ቆሜ አላህ
እኮ ይሄን ታሪክ ይሰራልኝ ነው ይሰራልኝ ጌታ ነው ብዬ ከዛን ቀን በኋላ ደሞትም አይሚቆጨኝ ነገር አይደለም። ያላህ ታሪክ ብቻ ለመብረጽ ነው እንጂ አላህ ሁለት የሚወዱትን ይወሰርኩበት ጀነት ወጥቀዋል እሱ ሰብር ካደረገ ብሎታል። እኔ ዱንያ ላይ ብዙ አይቼ ኃጢአትን ልሰራበት ሳይሆንም ፈልገው ያላህ ቃል ብቻ ታሪክ ተሰርቶበት ላንድ ቀን ምስክር እንድቆም ነው ነው የምፈልገው። ኢንሻአላህ ታላ እናንተ ዱአ አድርጉልኝ ኢንሻአላህ እኔም ዱአ አድርግላችኋለሁ። አጭሮ የህይወት ታሪክ ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ረህማ የነ ሀቢብ የመርያድ የሙራድ እናት ነኝ። እንግዲህ ታሪኩ እንደተለቀቀና እንደሰማችሁ ነው ያ ታሪኩ ሁሉ ነገር ኢንሻአላህ። ይሁን ልጆቼ ሀቢብ የመርያድ ሙራድም ከኔ ጋር ናቸው ያሉት። ያው ፎቶ ወይም ደግሞ ፍለፊት መታየት ያልፈለኩበት ቤተሰቦቼ በዚህ ሀገር ላይ ስላሉ ለኔም ጥሩ ነገር ስለማይሆን ብዬ ነው። ኢንሻአላህ ይሁን ልጆቼ የሚታዩት ናቸው እና ሌላ የምጠይቅ ነገር አለ? በቃ ኢንሻአላህ ይሁን። ያው ችግርሽ ችግር ካለብሽ ምናልባት ችግር ያው ከሁሉም ነገር የቤት ኪራይ ውስጥ ነው ያለሁት። እንደገና ልጆቼ ደግሞ በግል ትምህርት ቤት ነው የሚማሩት። ስለዚህ እስካሁን ድረስ እዚህ ዋቶ ከመጣሁ ጀምሮ በጀማዎች እገዛ እያንዳንዱ ይሄን ታሪክ ታሪኩ አሁን ቢሰማ ብዙ ጊዜ ሆኖታል። እዚህ ከመጣሁ ጀምሮ ይሄ ታሪክ እንደተወራ ነው ተቀባይላል። ስለዚህ ከዛ ጀማዎች እየመጡ ነው ይሄን ነገር እንትን ሲሉ የነበረው ለልጆቹም አስቤዛም የሚያደርጉት እንዲሁም የትምህርት ቤትም በማሰባሰብ ነው የሚከፍሉት የነበረ እንጂ የራሱን የቻለ ክፍያ በወር የሚያደርግ ሰው አልነበረም። እንዲሁም ደግሞ የቤት ኪራዩም በሚመጣ ጀምዓ ነው እየተከፈለ ያለው። ስለዚህ ራሱን የቻለ ማረፊያ አላህ ከሰጠኝ ኢንሻአላህ ልጆቼ የሚያርፉበትን እኔ እንፈልገው ይሄ ነው። የሌላ ጉዳይ የአይኔን ታሪክ ደግሞ በቁርአን ነው አላህ ያሳየኝ። ውጤቱም ለውጡም የታየው በቁርአን ነው። አሁንም በቁርአን ነው እንጂ እኔ ሕክምና አልፈልግም። እኔ የሰው ዶክተር አልፈልግም። የአላህን ዶክተርነት ነው የምፈልገው። ኢንሻአላህ በአላህ ቃል ደግሞ የማይገለጽ ነገር የለም። ምንም የማያ የነበረው በአላህ ቃል ነው ማየት የጀመረው። ስለዚህ ለሰው ሁሉ የሚገርም መገረሚያ ነው ይሄ። ከስምንት እስከ ዘጠኝ ሰዓት ለይለቱል ቀድር በመሰግድባት ብቻ ነው የሚከፈተው። ከዛ በኋላ ይዘጋዋል። አላህ ይሄ ቀደር ነው። አላህ ምክንያት አለው ይሄን ያደረገበት። ወላሂ አልሐምዱሊላሂ ረብል ዓለሚን ቀኑን ሙሉ ተዘግቶ በዋለ እና በዛች ሌሊት ለከፈተልኝ አላህ ራሱ ክብር ምስጋና ይገባው። አልሐምዱሊላህ ከዚህ በላይ የሚሆንልኝም ነገር የለም። ፈተናዎችን ሁሉም አልፌያለሁ። ከዚህ በኋላ ፈተና የሚኖርም አይመስለኝም። ቢገጥመኝም ደግሞ የዱንያ ፈተና ምንም ማለት አይደለችም። ኖሬያለሁ፣ አይቻለሁ። የሚያቆየኝን አላህ ያውቃል። ኢንሻአላህ እናንተ የምትችሉት ነገር ካለ ለልጆቼ ማረፊያ አድርጉልኝና አላህ ደግሞ በቁርአኑ ያሳየው ምልክት በቁርአኑ ታሪኩ ተገልጾ ሰው ፊት ቆሜ በሙሉ ምንም በማላፍርበት አይኔ እያየሁኝ ትናንት እንደዚህ አይነት ልጅ ነበርኩኝ፣ ዛሬ ደግሞ አላህ እንደዚህ አይነት ሰው አድርጎኛል ብዬ እንድመሰክር አላህ ለዛ ያብቃኝ ኢንሻአላህ። ለሊት ለሊት ብቻ ነው የሚከፈተው አይንሽ? ከስምንት እስከ ዘጠኝ ብቻ። ዘነም ሁሉም ነገር ታያለሽ እንደ ኖርማል ነገር አለው። የልጆቼንም የቤት ስራ ሰራለሁ። ከዛ በኋላ በቃ ከዘጠኝ ሰዓት ለይለቱል ቀድር ሰግዳለሁ። ዱዓዬን አድርጌ ይተፋል። አሁን የሚታይ ነገር አሁን እንደዚህ የሆነ ነገር ጋርዶት የሚታየው በዛ ሰዓት ምንም የለም። ሰባት ተኩል ነው የሚጀምረኝ። ደም ያለቅሳል፣ እንባ ማልቀስ አቁሞ ደም ያለቅሳል። አይኔ ሊከፈት ማለት ነው። ለዛች ለአንዲት ሰዓት አላህ ይከፍተዋል መልሶ ይዘጋዋል። ኢንሻአላህ እንግዲህ ሰብሬን ፈልጎ ሊሆን ይችላል። እኔም ሰብር አጣው የምለው ለልጆቼ ይሁን ነገር ሳይመቻቸው ሲቀሩ እያዘንኩኝ ስለሆነ ለዛ ሊሆን ይችላል። አላህ ሰብሬን ፈልጎ ይሆናል ብዬ ነው እንትን እያልኩ ያለሁት። እና አላህ ይሄን ታሪክ ኢንሻአላህ በቁርአን ነው እንጂ እኔ ዶክተር አልፈልግም። ሄጃለሁ፣ ሰው አሳይቶኛል፣ እስከ ለንደን ድረስ ሄጃለሁ። ግን አላህ አላደረገውም። በቃ ከዛ መጥቼ ነው አላህ በታሪኩ በቁርአኑ ያሳየኝ። ይቺንም ማየት ያገኘሁበት በዚህ ምክንያት ነው። እና ይሄን ይመስላል ምክንያቱ። በተረፈ የምላችሁ ነገር ይሄ እንትን ሲለቀቅ ቤተሰቦቼ ብዙ ነገር የሚፈልጉት ነገር አለ። የተቀጣሁትን ቅጥ ያላወራሁት ቅጣት አለ። ብዙ ችግሮችን አሳልፌያለሁ፣ ብዙ መከራዎችን አሳልፌያለሁ። ልጆችም የአማና ልጆች ናቸው። በዛ ላይ ደግሞ ለድርጅት እንኳን እንዳይሰጡ አማና ተደርጎብኝ ነው ባለቤቴ ከዚህ
ወደ አኪራ አላህ ይወሰደው በጣም ጥሩ ሰው ነበር እስልምናን የሚያስተማረን ሰው ነበር አልহামዱሊላህ ከከይሩ አገናኝቶን ነው ሄደው ስለዚህ ልጆቼ በድርጅት በኩልም እገዛ እንዳይደረግና በልጆቹ ስም ሌላ ስራ እንዳይሰራ አላህ ፍሪ ብሎኛል ስለዚህ እኔ የምፈልገው ትልቁ ነገር ልጆቼ የሚያርፉበት ልጆቼ ልጆቻችሁ ይሆኑ እኔም በህታችሁ ልሆን የኔ ሚስተር ግን ቤተሰብ ሰምቶ ጥቃት እንዳይደርስብኝ አማናላችኋለሁ ፎቶውን የጣላሁበት ምክንያት ይሄ ነው።